ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም ልትወዱት የምትችሉት ልዩ የሆነ የአልጫ በቲማቲም ፍርፍር ከእንቁላል ጋር በአሪፍ አሰራር ይሆናል። በጣም ተወድታላችሁ። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደውሉ ምልክት በመጫን ኦል የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁል ጊዜ ተከታታዮቼ ላይክ፣ ሼር፣ ኮመንት እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። አብራችሁን ቆዩ። ፍርፍሩን ለመስራት ያው የተቀቀለ እንቁላል ያስፈልገናል። እሱን እንድታዘጋጁ ላለው እንቁላል በቀላሉ እንዲላጥ ከፈለጋችሁ የሰራሁት ቪዲዮ አለ፣ በኮመንት መስጫ ቦታ ላይ አስቀምጥላችኋለሁ። አሁን ፍርፍሩን ለመስራት ሽንኩርት ደቀቅ አድርጌ ከትፍ ያለው የጋለ መጥበሻ ላይ በማድረግ ሽንኩርቱን አበስላለሁ። የተጠቀምኩት ሽንኩርት አንድ መካከለኛ ራስ የሚሆን ሽንኩርት ነው። ብዛት እንደየፍላጎታችሁ መጠቀም ትችላላችሁ። ሽንኩርቱን እያበሰልኩት ያለሁት በራሱ ውሃና እንደገና ደግሞ ትንሽዬ ውሃ ጠብ እያረኩ ነው እያበሰልኩ ያለሁት። ያው በዘይት ለመጥበስ ብዬ ነው እነዚህ እያበሰልኩት ያለሁት። ያው የተጠቀምኩት ደግሞ አቮካዶ ዘይት ነው የምጠቀመው። አሁን የአቮካዶ ዘይት ስላችሁ ያው ምግብ ለማብሰል እየተጠቀምኩ ያለሁት በአሁኑ ጊዜ የአቮካዶ ዘይት ነው ለማለት ፈልጌ ነው። ለዛሬ ብቻ አይደለም። አሁን ትንሽዬ እርድ እጨምራለሁ። እርዱን ጨምሬ ያው ከሽንኩርቱና ከዘይቱ ጋር ትንሽ ጊዜ ጠብሰዋለሁ። በጣም በቀላሉ በፈጣን ሁኔታ ልንሰራው የምንችለው የፍርፍር አይነት ነው። እዚህ ጋር ውሃ ጠብ እያደረጋችሁ ማብሰል ትችላላችሁ፣ በዘይት እንዳይጠበስ ከፈለጋችሁ። አሁን የተፈጨ ነጭ ሽንኩርትና ጅንጅብል አንድ የሻይ ማንኪያ የሚሆን ጨምሬያለሁ። ያው ለአልጫው ፍርፍር በጣም ቆንጆ የሆነ ቃና ይሰጠዋል ነጭ ሽንኩርትና ጅንጅብል። ያው ነጭ ሽንኩርት ብቻም ካላችሁ እሱን መጠቀም ይቻላል። አሁን ቲማቲም እጨምራለሁ። ቲማቲም የተጠቀምኩት አንድ መካከለኛ የሚሆን ቲማቲም ነው። እንደምታዩት አላደቀኩትም፣ ጎበድ ጎበድ አድርጌ ነው የከተፍኩት። አሁን ቲማቲሙን አበስለዋለሁ። ቲማቲሙ እስኪበስልልኝ እዚህ ጋር በመጥበሻ ላይ ትንሽዬ ዘይት አደርግና እንደገና ትንሽዬ የተፈጨ ነጭ ሽንኩርትና ጅንጅብል፣ ከዛ እርድ በትንሹ እና ትንሽዬ ጨው አደርግና እንደምታዩት እሳት ላይ ሞቅ ሞቅ አድርጓል ወይም ጠበስ እናደርገዋለን። አሁን የተቀቀለውን እንቁላል እንደዚህ መሀሉ ላይ በቢላዋ እየከፈልን መጥበሻው ላይ እናደርገዋለን። የጋለው ነጭ ሽንኩርት ዘይት ያለበት ላይ ማለት ነው። ከዛ ጠበስ ጠበስ እናደርገዋለን በእንደዚህ አይነት መልኩ። እንቁላሉን ስትጠብሱ በእንደዚህ አይነት መልኩ ሰዓቱን በጣም መቀነስ አለባቸው። እንቁላሉን መቃጠል የለበትም እና በእንደዚህ አይነት መልኩ እንደምታዩት ቀስ እያለን ጠበስ ጠበስ እናደርገዋለን ለአንድ ለሁለት ደቂቃ ለሚሆን ጊዜ። ይህ ጥቅሙ ምንድን ነው? እንቁላሉ ነጭ ሆኖ እንዳይታይ ይረዳናል። እንደገና ደግሞ የተለየ ቆንጆ የሆነ ጣዕም ይኖረዋል። አሁን እንደምታዩት ይበቋል። በእንደዚህ አይነት መልኩ በቀይ ፍትፍት በቀይ በበርበሬ የተሰራ ፍትፍት ሰርቼ ነበር። ያው እዛ ላይ ተመልካቾቼ ባልጫ ሳይቻልም ወይ ብላችሁ የጠየቃችሁ አላችሁ። ይኸው ዛሬ ለጠየቃችሁኝም ተመልካቾቼ መልስ ይሁንልኝ፣ ይሄን ሰርቼ ይዤ መጥቻለሁ። ውሃ ከልሻለሁ፣ ይበቃኛል ብዬ የማስበው ነው ያህል ውሃ፣ ትንሽ ውሃ ነው። በጣም ባናበዛበት ይመረጣል፣ ቆንጆ ፍርፍር እንዲሆንልን። ከዛ
ጨው ጨምሬያለሁ። እናንተም ጨው መጨመራችሁን እንዳትረሱ። ያው እኔ ጨው ጨምሬያለሁ እና እንዲንተከተክ አደርገዋለሁ በደንብ። ከተንተከተከልኝ በኋላ የጠበስነውን እንቁላል እንጨምራለን። እንቁላሉን ከጨመርን በኋላ ከቁሌቱ ጋር ለትንሽ ለአንድ ለሁለት ደቂቃ ሚሁን ለሶስት ደቂቃ አንድ ላይ ትንሽዬ እናቆየዋለን። አሁን የጨመርኩት ቂቤ ነው። ትንሽዬ ቂቤ አድርጌበታለሁ። ይህ ፍርፍር በጣም ጣዕሙ ልዩ ነው። ልክ በስጋ የተሰራ ፍርፍር አይነት ጣዕም ነው ያለው። በጣም ነው የምትወዱት። እናንተም ሰርታችሁ ሞክሩ ትላለው። ትንሽዬ ኮረሪማን ያደረኩት ከመጨረሻ ላይ በጣም ነው የሚጣፍጠው። እንደዛ ብታደርጉ ቆንጆ ቃና ይሰጠዋል። አሁን በዚህ ሰዓት ላይ እሳቱን አጥፍቻለሁ። ቃሪያ ጨምሬያለሁ። ያው ቪዲዮ ላይ ሳይገባልኝ ቀርቶ ነው። ቃሪያ እንጨምራለን። እሳቱንም አጥፍቼዋለሁ። እንጀራ በእንደዚህ አይነት መልኩ አዘጋጅቻለሁ። በስሱ ቆራርጬ አሁን የተቆራረጠውን እንጀራ ጨምሬ በጣም ቃስ እያልኩ አፈረፍራለሁ። ምክንያቱም ቃስ እያልኩ የማፈረፍርበት ምክንያት እንጀራው ድቅቅ እንዳይል ነው። ድቅቅ ካለ ያው ይቦካል፣ ጡር አይመጣም። ለዛ ነው ቃስ እያልኩ ማፈረፍረው። ስናቀርበውም ላይን በጣም ደስ ይላል። ማለት እንጀራው በቆንጆ ሁኔታ አፈርፍረን ስናቀርበው ማለት ነው። ያው ጊዜ የማይወስድ በጣም ፈጣን የሆነ የፍርፍር አሰራር ነው። የተቀቀለ እንቁላል ካላችሁ በጣም ቶሎ ሰርታችሁ የምትጨርሱት አይነት ፍርፍር ነው። ምንም ጊዜ አይወስድም። እንደምታዩት እንደዚህ አይነት መልኩ አፈትፍሬ ጨርሻለሁ። ወደ ገበታ አቅርቤ ደግሞ ምን እንደሚመስል አሳያቸዋለሁ። እንደምታዩት መልኩን በጣም ነው የሚያምረው። እንቁላሉም መልኩ ነጭ አልሆነም። በጣም ቆንጆ ከለር ይዞ ነው የወጣው። እንደወደዳችሁት እርግጠኛ ነኝ። ላይክ ማድረጋችሁን እንዳትረሱ። ላይክ ስለምታደርጉልኝ አስተያየት እየሰጣችሁ በርቺ ስለምትሉኝ ሁላችሁንም ተመልካቾቼን እጅግ በጣም አመሰግናለሁ። ሚጥሚጣ ከፈለጋችሁ ማድረግ ትችላላችሁ። ሰርታችሁ ሞክሩት። በጣም ቆንጆ የሆነ ፍርፍር ነው። ትወድ ካላችሁ እላለሁ። ያው ስፔሻል የሆነ ቆንጆ ፍርፍር ነው። በእንደዚህ አይነት መልኩ ስሩት። ስለተከታተላችሁኝ አመሰግናለሁ። ዛሬ ለቻናል አዲስ ሲሆናችሁ ሰብስክራይብ በማድረግ የደውል ምልክት በመጫን ኦል የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁል ጊዜ ተከታታዮቼ ላይክ፣ ሼር፣ ኮመንት እያደረጋችሁ የምታበረታችሁኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።